ሰላም ቅዱሳን እንደምናችሁ ደህና ናችሁ ወይ? እግዚአብሔር ስለሰጠን ስለዚህ ድል እናመሰግነዋለን። ሐዋርያው ቅዱስ ጳውሎስ ለፊልሞና በጻፈው መልእክት ቁጥር 3 ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በቤትህ ላለች ቤተክርስቲያን ይሁን ይለዋልና በቤታችሁ ላለች ቤተክርስቲያን ሰላም ይሁን። በያላችሁበት በቤታችሁ ላለች ቤተክርስቲያን ሰላም ይሁን። በዚህ ምሽት ከእግዚአብሔር ቃል ከመጽሐፈ ሩት ላይ ጥቂት ሐሳቦችን አብረን ከሩት ሕይወት ላይ እንመለከታለን። መጽሐፈ ሩት በመሳፍንት ዘመን የሆነ ታሪክ ነው። አቤሜሌክና ሚስቱ ኑሃሚን ከይሁዳ ቤትልሔም ተነስተው በረሃብ ምክንያት ወደ ሞአብ ምድር የሄዱበትን ታሪክ ይጀምራል። በዚያ የነበራቸው ቆይታ አልቆ እግዚአብሔር ሕዝቡን እንደ ጎበኛና እንጀራ እንደ ሰጣቸው ኑሃሚን ስትሰማ ከልጇ ሚስት ከሩት ጋራ ወደ ቤትልሔም ይሁዳ እንደ ተመለሱ፣ ከዚያም በኋላ በሩትና በባሏ በቦኤዝ ታሪክ ዮቤድን መውለዳቸውን የዳዊትን አባት እሴይንም መውለዳቸውን ዮቤድ እሴይን መውለዱን በመተረክ ታሪኩ ያበቃል። እንድናስበው የፈለግኩት የእግዚአብሔር ቃል የሚገኘው በሩት መጽሐፍ ምዕራፍ 2 ቁጥር 19 ላይ ነው። እንደዚህ ይላል፣ ዛሬ ወዴት ቃረምሽ ወዴት ተሰራሽ ብላ ኑሃሚን ሩትን የጠየቀቻትን ጥያቄ ነው ላስታውሳችሁ ለራሴም ላስታውስ የምፈልገው። ቃርሚያ ምንድን ነው? ምናልባት ቃርሚያ ማታቁ መቃረም ማለት ምን እንደሆነ ሐሳቡ ለሌላችሁ ሰዎች ምናልባት በተለይ ወጣት ለሆናችሁ ቃርሚያ በእግዚአብሔር ቃል ውስጥ በሌዋውያን ምዕራፍ 9 ቁጥር 9 እና ዘዳግም 24 19 ላይ እግዚአብሔር ሕዝቡ ወደ ምድራቸው ገብተው ከወረሱ በኋላ በርሻህ ላይ ምርትህን በምታጭድበት ጊዜ፣ ወይንህን በምትቆርጥበት ጊዜ፣ ወይራህንም በምታራግፍበት ጊዜ ጨርሰ ከመሬቱ ላይ የወደቀውን ሁሉ አትልቀም። ለደሃ አደጉ፣ ለመበለቲቱ፣ ለመጻተኛው ተውለት፣ እነሱ ያንን ለቅመው ይጠቀሙ የሚል የእግዚአብሔር ሕግ አለና በእስራኤል እርሻ ገበሬዎች ካረሱ በኋላ ሁሉን ነገር ጠራርገው አያነሱም። በእኛም አገር ይሄ ልምድ እንዳለ እናውቃለን። እና ሶ ዛሬ ወዴት ቃረምሽ ወዴት ሰራሽ ብላ ኑሃሚን ሩትን የጠየቀቻትን ጥያቄ አንስተን ጥቂት ሐሳቦችን ከሩት ሕይወት የምንማረውን ነገር እናያለን። ሩት እንግዲህ ከሞአብ ምድር ወደ ይሁዳ ቤትልሔም የመጣችው ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል በሚል ውሳኔና ጽናት ነው የመጣችው። የምታውቀው ምንም ነገር የለም፣ ግን ትልቅ የእግዚአብሔር ዓላማ የነበረባት ሴት እንደሆነች እንመለከታለን። የመጀመሪያው ከሩት ሕይወት እንድንማረው እንድናየው የፈለግኩት ነገር ቁጥር 1 ምዕራፍ 1 ቁጥር 22 ላይ ወደ ይሁዳ ቤተልሔም ሩትና ኑሃሚን በደረሱ ጊዜ የመከረ የገብስ ጊዜ የማጨድ ጊዜ እንደነበረ የእግዚአብሔር ቃል ይናገራል። እና ምዕራፍ 2 ላይ ወዲያውኑ ሩት ለኑሃሚን ወጣለሁኝ ወደ እርሻ እሄዳለሁ፣ ሞገስ በማገኝበት ሰው ዘንድ እቃርማለሁኝ፣ ስቃርም ቆይቼ እመጣለሁ ብላ ተናግራት ነው የወጣችውና ጊዜዋን ያወቀች በጊዜው ሊደረግ ያለውን ነገር የተረዳች ሴት እንደሆነች በዚህ ክፍል እንመለከታለን። እና ወደ ቃርሚያ፣ ወደ ስራ፣ ወደ ተግባራዊ ነገር የሄደች ሴት ናት። ደግሞ በምን አይነት አለች? ሞገስ በማገኝበት ስፍራ ስቃርም እቆያለሁኝ። በማንኛውም ቦታ አይደለም፣ ሞገስ በማገኝበት በፊቱ ሞገስ በማገኝበት ስቃርም እቆያለሁ ብላ የሄደችውን ሐሳብ እንድናየው እፈልጋለሁኝ። አለ ጊዜ የሚሆኑ ነገሮች ችግር እንደሚያመጡ እንደው ባጭሩ ከግያዝ ሕይወት ማየት እንችላለን። የእግዚአብሔር ባሪያ ኤልሳ ይህ ጊዜው ነውን? በዚህ ጊዜ እንዲህ ማድረግ ይገባሃል ወይ?
እንግዲያውስ በነዕማን ላይ ያለው ለምጽ ባንተ ላይ ለዘላለም ይሁን ብሎ እንደ ገሰጸው እንመለከታልና ሩት ጊዜዋን ያወቀች በዚህ ጊዜ የቃርሚያ ጊዜ ነው፣ የሥራ ጊዜ ነው፣ ሞገስ በማገኝበት ወጥቼ ልቃርም ብላ የወጣች ሴት ናት። ሁለተኛው በቁጥር 5 እስከ 7 ባለው ክፍል እንደገና ቁጥር 17 ላይ የምንመለከተው በዚያ በሄደችበት ስፍራ ከማለዳ ጀምሮ እስከ ማታ ድረስ ስትቃርም የቆየች ሴት ናት። ማለዳ እዛ ደረሰች፣ ስትቃርም እስከ ማታ ድረስ የቆየች ሴት ናትና በትጋት በሄደችበት ቦታ፣ ሞገስ ባገኘችበት ቦታ በትጋት ደግሞ የቆየች ሴት ናት። ማድረግ የሚገባትን ነገር ወዲያ ወዲህ በመሯሯጥ ጊዜዋን አላባከነችም። የእርሷም ባልሆነ እርሻ ላይ ወዲያ ወዲህም አላለችም። የእሷ በሆነው ሞገስ ባገኘችበት እርሻ ላይ እስከ ማታ እየቃረመች የቆየች ሴት ናት። በዚያ ስፍራ እንደምናየው የሰራተኞቹ አለቃ ለቦኤዝ በነገረው ጊዜ ወዴትም አልተላወሰችም፣ በዚህ ከጠዋት ጀምራ ቤት ገብታ እንኳን አላረፈችም ብሎ እንደተናገረ እንመለከታለን። እና የሩትን ትጋት እንመለከታለን። ከማለዳ ጀምሮ እስከ ማታ ድረስ ምሳሌ 12 ቁጥር 27 ላይ የእግዚአብሔር ቃል ለሰው የከበረ ሀብት ትጋት ነው ይላል። እና ባለችበት ስፍራ የተጋች ጥሩ ምሳሌን ለእኛ የተወች ሴት ናት። ሶስተኛው ነጥብ እንድናየው የፈለግኩት ከሩት ሕይወት ውስጥ ከቃርሚያ ቆይታዋ በኋላ በዚያ ሞገስ ባገኘችበት እርሻ ላይ ከቆየችበት ቆይታ በኋላ ደግሞ ውጤት ይዛ የተመለሰች ሴት ናት። ስትደክም ስትቃርም ቆይታ የመጨረሻ ስትወቃው በኪሎግራም ምናልባት ከ15 እስከ 17 ኪሎግራም የሚደርስ አንድ የኢፍ መስፈሪያ የሚሆን ገብስ ሰብስባ ወደ ቤቷ የተመለሰች ናት። ከማለዳ ጀምሮ ደክማ መጨረሻ ላይ መልካም የሆነ ውጤት ያገኘች ናት። በደስታ ወደ አማቷ የሄደች ናት። ጸጸት አልነበረበትም። ቆይታዋ፣ ውሎዋ፣ መቃረሟ፣ በዚያ እርሻ ዙሪያ መቆየቷ ጸጸት አልነበረበትም እና በደስታ ወደ አማቷ ቤት እንደሄደች እንደተመለሰች ያንን እግዚአብሔር የባረከላትን የቃረመችውን ውጤት ይዛ እንደሄደች እናያለች። እና በዚያ ስፍራ ምን ይላል እግዚአብሔር ቃል? አማቷም ኑኃሚን አየችው፣ ቃርማ የመጣችውን ነገር አየችው ይላል። እና የለፋችበት ነገር የሚታይ ነበረ። ከዚያም በኋላ የእግዚአብሔር ቃል እንደሚናገረው ራሷ በላች፣ ለአማቷ ለሩትም ሰጠቻት። ለሌላ የሚተርፍ ነገር ይዛ የተመለሰች ሴት ናት። በዛ ስፍራ ላይ ስንመለከት እንደ አጋጣሚውም ወደ ቦኤዝ እርሻ ሄደች ይላል። እንደ አጋጣሚው ነው፣ ግን እንደ እግዚአብሔር ሀሳብና አደራረግ ግን እቺ ሴት ሞገስ ፈልጋ የወጣች ሴት ነበረችና ከቦኤዝ ጋር እንደተገናኘች እንመለከታለን። ባጭር ውጤቷ ለአማቷና ለእሷ የሚሆን የገብስን ምርት ይዛ የገባች ሴት ናት። በረዥም ውጤቷ ደግሞ ቦኤዝን ያገባችና ኢዮቤድን የወለዱ ኢዮቤድ ደግሞ እሴይን የወለደ የዳዊትን አባት ለረዥም ዘመናት የሚሆን የትውልድ ሁሉ በረከት የሆነ እንዳገኘች እንመለከታለን። ወገኖቼ አሁን አንድ ዓመት እየሆነን ነው። በዚህ ችግር ምክንያት በጋራ መገናኘት ሳንችል በያለንበት ከሆነ በቤታችን ያለች ቤተ ክርስቲያን እንዴት ናት ያለችው? ስንቃርም የምንውለው ነገር ወገኖቼ፣ መንፈሳዊ ይሁን ሌላውም ነገር ይሁን እንዴት ነው? የት ነው ውሏችን? ሞገስ ባለበት ቦታ ሕይወታችንን በማይረብሽ ሕይወታችንን በማያሳድፍ መንፈሳችንን በማያቆሽሽ ቦታ ላይ እንውላለን ወይ? ማለዳ ጀምረን እስከ ማታ የምንተጋባቸው ነገሮች ምንድን ናቸው? ሕይወታችንን የሚያንጹ የሚያዳብሩ የሚያሳድጉን ነገሮች ናቸው ወይንስ
ውለን ስንለያቸው የሚቆጨን ዋ ጊዜ በከንቱ አለፈ የምንላቸው ይሆኑ? የት ነው ውሏችን የሚለውን ሐሳብ እንድታስቡ ፈልጋለሁ። እኔም እያሰብኩኝ ነው ያለሁበት። ውሏችን ሞገስ ያለበት እንዲሆን እግዚአብሔር በዚህ እንዲረዳን፣ ሞገስ ካገኘንበት ስፍራ ደግሞ ትጋትም እንዲኖረን እግዚአብሔር በዚህ እንዲረዳን። በመጨረሻ ግን መጥፎም ይሁን መልካምም ይሁን ወገኖቼ፣ የምንውልበት ነገር ውጤት አለው። ውጤቱን ደግሞ የሚታይ ይሆናል። ምናልባት ለሰው ይጠቅማል፣ ለትውልዱ ለሚቀጥለው ይጠቅማል፣ አለዚያ ደግሞ ሕይወታችንንም የጎዳና ምንም ረብ የሌለው ሊሆን ይችላል። እና ወዴት ነው የቃረማችሁ ምትውሉት? እንደ ሩት ምናልባት ወደ እርሻ ላንሄድ እንችላለን። በዚህ ዘመን ኤቭሪቲንግ እጃችን ላይ ነው ያለው፣ ሁሉ ነገር እጃችን ቤታችን ውስጥ ያለው ነውና፣ እንዴት ነው ያለን ህይወታችንን የምንመራበት ስርዓትና ዲሲፕሊን? ስለዚህ በመጨረሻ ሁለት የእግዚአብሔርን ቃል ላስታውሳችሁ እፈልጋለሁኝ። ከማለዳ ጀምሮ እስከ ምሽት የምንተጋባቸውን ነገሮች ማን ይምራን ማን ያሳውቀን ለሚለው በትንቢተ ኢሳይያስ ምዕራፍ 48 ቁጥር 17 ላይ ታዳጊህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድባትም መንገድ የምመራህ አምላክህ እግዚአብሔር ነኝ ይለናልና፣ ከእግዚአብሔር ጋር ማለዳችን ቢጀምር፣ ቀናችን ቢቀጥል፣ ምሽታችን ከእግዚአብሔር ጋር ቢሆን ለሌሎች የሚተርፍ ምክር በረከትን እናገኝበታለን። ሌላው በዮሐንስ ወንጌል ምዕራፍ 15 ጌታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ ገበሬውም አባቴ ነው ካለ በኋላ በእኔ ኑሩ እኔም በእናንተ፣ ቅርንጫፍ በወይኑ ግንድ ባይኖር በራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ በእኔ ባትኖሩ አትችሉም፣ ያለ እኔ ምንም ልታደርጉ አትችሉምና፣ በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል እንዳለ ከወይኑ ግንድ ጋር የጠበቀ የሰመረ ወገኖች የግንኙነት እንዲኖረን ይሄንን ለሁላችንም እመኛለሁ። ዛሬ ወዴት ቃረምክ ወንድሜ፣ እህቴ ወዴት ቃረምሽ፣ ዛሬ ወዴት ሰራ፣ ምን ትርፍ አገኘን፣ ምን ላይ ስንተጋ ቆየን፣ በውጤቱስ ምን ያህል ደስተኞች ነን ወይም ምን ያህል ልባችን ያዝን ይሆን? እግዚአብሔር በዚህ እንዲረዳን እንዲያግዘን ጸጋውንም እንዲያበዛልን እመኛለሁኝ። እግዚአብሔር አምላክ በያላችሁበት ሁላችሁንም ይባርካችሁ።